ሆብዬ መጣለው ሆብዬ በድል ሆብዬ መጣለው ሆብዬ በድል ለምትም ያባቴ ነው ጠላት መግደል። ይሄ ጠላት እስካልጠፋ ጊዜ ድረስ ከዚህ በኋላ እረፍት የለንም። የህዝብ የመላ ኢትዮጵያ ህዝብ ጠላት ነው። የህዝብ የመላ ኢትዮጵያ ህዝብ ጠላት ነው። የህዝብ የመላ ኢትዮጵያ ህዝብ ጠላት ነው። የህዝብ የኦሮሞ ጠላት ነው። የህዝብ የአፋሩ ጠላት ነው። የጋምቤላ ጠላት ነው። የሶማሌው ጠላት ነው። የህዝብ የመላ ኢትዮጵያ ህዝብ ጠላት ነው። ግን ያመኛል አንዳንዴ በግሌ ማልናገረዋል ነገር አለኝ። ምንድን ነው ለእነኝህ እንዴት ነው የምናዝነው? ለእነኝህ እንዴት ነው ኢትዮጵያዊ ናቸው አሁንም ምናምን ወገኖቻችን? በፍጹም አይሰራም፣ አይደሉም። እነኝህ ኢትዮጵያን ማፍረስ ኢትዮጵያን ማጥፋት የሚፈልጉ አሉ። ሌላም የማልናገረው ዓላማ አለ፣ ከእነሱም ጋር የሚተባበራል። ይህንን መፍረሱ የሚፈልገውና የፈረሰች ኢትዮጵያ ትደርሰኛለች ብሎ የሚጠብቅም ቡድን አለ እና በዚህ ጉዳይ ላይ ወደኋላ ወደፊት የምንለው ነገር የለም። አንድ ምርጫ ብቻ ነው ያለ፣ ለኢትዮጵያ መሞት። አመሰግናለሁ። ይሄ ነገር ከተጀመረ ጀምሮ ያመኛል በጣም በጣም ያመኛል። አንድ ነን እባካችሁ ወደ ኢትዮጵያ አንድነታችን እናድርግ ሲባል አንድ አይደለንም ላሉ ሰዎች እነዚህ እኮ ቤተ ክርስቲያን የደፈሩ መነኮሳቶችን የደፈሩ መነኩሴ ማለት ሞተ ማለት ነው። ይሄን ዓለም የጠላ ከላይ የሚመጣውን በውስጡ ያለውን ነፍስ እስኪነጠቅ ድረስ ብቻ የሚጠብቅ ሙት ማለት ነው። መነኩሴ መነኩሴን እኮ ነው የደፈሩት። ቤተ ክርስቲያን መቅደስ ውስጥ ገብቶ እኮ ነው ያረዱት። ቪኦኤ እና ኢትዮጵያ ቴሌቪዥን ለትግራይ ለተፈናቀሉ ነው የሚለው ዜናው። ይህንን ዜና አልሰማሁም። እኛ ግን የነበርንበት ዋናው ዓላማ ለተጎዱ ወገኖቻችን ነው የሚለው፣ አገልግላችን ለወገኖቻችን ነው የሚለው እና ይህንን ሀሳብ ገዝቼው እንደ ማንኛውም ኢትዮጵያዊ ሀገሬ ላይ ቁጭ ብዬ ወገኔ እየተጨፈጨፈ በዚህ ልክ 600 ሰው እየተጨፈጨፈ ለጨፍጫፊ ቡድን ለመርዳት ምንም አይነት ሕሊና የሌለኝ ሰው መሆኔን በዚህ አጋጣሚ መርዳት እውነቱን ግልጽ አድርጌ ነው የምነግርህ። ትግራይ ተራበ ቢባል የሚያስደነግጠኝ እችን ታህል የለም። እችን ታህል ነው ማውራ። አሁንም ድረስ መተከል ላይ የሚያሳርዱት የአማራን ልጅ ንጹሐንን እያስገደሉ ያሉ መካድራ ላይ የገደሉት የትግራይ ልጆች ናቸው። የትግሬ እናት ትሞት ነው ትላለህ፣ ሊያልቁ ነው ትላላችሁ። ዘራፊ እና ሽፍታ ነው የሚያመርቱብን እነሱ የሚወልዱብን። ቢያልቁ ምን ችግር አለ? ምን ያደርጉልናል? እዚህ የትግሬ እናት አለቀ ብትለኝ ምን አገባኝ ነው የምልህ። ለምን መሰለህ አለቀ ስል ዘራፊና ሽፍታ ልጅ መውለድ ያቆማሉ። ለእኛ ለአማራ ሕዝብ በተለይ ድል ነው። በጣም ኢምፖርታንቱ ፖይንት የፌዴራል መንግስት ቱ ሰም ኤክስቴንት የትግራይን ሕዝብ ራሱ ኑሮ ሊያመሳቃቀል የሚችሉ ኢንፍራስትራክቸር፣ ኢኮኖሚ፣ ትሬድ የመሳሰሉ ምንድን ነው የሚባለው ጫናዎችን ማድረግ አለበት። የአቀማላም ትግሬ የአቀማላም ጁንታ እናቱን ጠርቶ አባቱን አይደግም። ጀግና እንደነዚህ አይነት እርኩሶች እነዚህን ገለ መሞት አለ እንደ ፍየል በልተ ጠብሰ በልተ መሞት ራሱ በጣም ትልቅ ነው። አምርራችሁ ሌላ ምርጫ ስለሌለ ነው። አምርራችሁ ያለ ምንም ርኅራኄ ያለ ምንም አማራዊ ኢትዮጵያዊ ደግነት ከተስፋት ይመጣው ያለ ምንም ወላውን በሚያስፈልገው ማንኛው ሁኔታ ነው የምናገረው። አረመናዊ በሆነ ጭካኔ ነው ልንጋፈጣቸው የሚገባው። አረመናዊ በሆነ ጭካኔ ሞስት ፕሮብብሊ የኢትዮጵያ መንግስት ትግራይ የሚለውን ቃል እንኳን ክሪሚናላይዝ ሊያደርገው ይችላል ብዬ ነው የምፈራው። ምናልባት ወደ 4-5 ክልልነትና በዞን አስተዳደርነት የሚዋቀርበትን ሁኔታ ፈልጎ ይህንን የክራይም ኢንተርፕራይዝ የሆነ ክልል ፐርማነንትሊ ከነ ስያሜው ከነ ኖሜንክላቸው ሳይቀር ሪቪዚት ማድረግ ስለሚያስፈልግ ይህን ሰጀስት ለማድረግ ያህል ነው። ህወሓት መቀሌ ሆኖ ይፎክራል። 4 ኪሎ ቤተ መንግስት ከእንግዲህ እንደ ሰማይ ነው የምትርቀው። በየት አልፎ እንደሚመጣ እናየዋለን። በየት አልፎ ወራሪ ወይም አሸባሪ
በእንግሊዝኛ ቋንቋ ጁንታ ተብሎ የተተረጎመለት ክሩብ ኢትዮጵያን ከሚገዛ ሰይጣን ቢገዛ ነሻልና እዚህ በኋላ እንግዲህ እኛ ሰባኪ ሆነን የምንሰብክበት መድረክ የለም። ስብከታችን በጦር ሜዳ ነው። እዚህ የለም። ዳንሻ ላይ ደብረሳይ ደብረ ቅዱሳን ቆመን የምንሰብክበት የምንዘምርበት ሰዓት አይደለም። አሁን ዝማሬው ስብከቱ ታሪክ መተረኩ ግንባር ነው። ከዚህ ሰዓት ጀምሮ ሁላችን ወደ ግንባር። እኔ ታማኝ በየነ ባላለው የመጣሁት ከአሜሪካ ነው። እዛ ሆኛ አይደለም የምጮኸው አሁን What a big, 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 what a big,